ጠቅላይ ሚኒስትር አብይ አህመድ ከአፍሪካ ህብረት ልዑክ ጋር መወያየታቸውን የጠቅላይ ሚኒስትር ጽፈት ቤት አስታወቀ። በተለያዩ ሀገራት ጉብኝት ያደረጉ የሚገኙት ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከፈረንሳይ የውጭ ጉዳይ ሚኒስትር ዦ ኢቭ ለድሪዮ ጋር በፓሪስ ተወያይተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ነጩን ቤተ መንግስት ሊለቁ እንደሚችሉ ፍንጭ ሰጡ። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ፕራይም ሚዲያ ነው። ከፕራይም ሚዲያ የዕለቱን ዜና ፕራይም ይዘን ቀርበናል። ከዕለቱ ዜና ፕራይም ጋር ዘላለም መሉ አብሬያችሁ ቆይታ አድርጋለሁ። መልካም ቆይታ። ጠቅላይ ሚኒስትር አብይ አህመድ ከአፍሪካ ህብረት ልዑክ ጋር መወያየታቸውን የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። ልዑኩን በጽህፈት ቤታቸው ተቀብለው ያነጋገሩ ጠቅላይ ሚኒስትር አብይ ከህብረቱ ልዑካን አባላት ጋር በኢትዮጵያ ወቅታዊ ሁኔታ ዙሪያ ተወያይተዋል። ጠቅላይ ሚኒስትሩ ልዑኩ በአፍሪካ የወንድማማች መንፈስ የኢትዮጵያ ሁኔታ አሳስቦት መምጣቱን አድንቀዋል። ይህም የአፍሪካን ጉዳዮችን በኢትዮጵያውያን መፍትሄ እንዴት መመለስ እንደሚያስችልም ማሳያ ነውም ብለዋል። በውይይቱም ወቅት ጠቅላይ ሚኒስትሩ አሁን በትግራይ ክልል እየተካሄደ ስላለው የህግ የማስከበር ዘመቻ ላይ ማብራሪያም ሰጥተዋል። እንዲሁም ለሁለት ዓመታት ያህል ህወሓት አገሪቷን ለማተራመስ ያደረገውን እና መንግስት ያሳየውን ትዕግስት ለልዑካኑም አስረድተዋል። በሌላ በኩል በህግ ማስከበር ዘመቻው የተሰደዱ ዜጎችን ለመመለስና ለማቋቋም መንግስት ስላለው ዝግጅነትም ለልዑኩ ገልጸዋል። በተለያዩ ሀገራት ጉብኝት እያደረጉ የሚገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከፈረንሳይ የውጭ ጉዳይ ሚኒስትር ዦ ኢቭ ለድሪዮ ጋር በፓሪስ ተወያይተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኢትዮጵያ ወቅታዊ ጉዳይ ዙሪያ ገለጻ አድርገውላቸዋል። በትግራይ ክልል የተጀመረውን ህግ የማስከበር እርምጃ ወሳኝ ምዕራፍ ላይ መድረሱንም በዝርዝር ማብራሪያ ሰጥቷል ተብሏል። መንግስት በሀገሪቱ የውስጥ ጉዳይ ዙሪያ የጀመረውን ህግ የማስከበር እርምጃ በጥንቃቄ ለማጠናቀቅ በትኩረት እንደሚመራም አስታውቀዋል። ዓለም አቀፍ የሰብአዊ ድጋፍ ሰጪ አካላት በቀጠና የሚንቀሳቀሱበት ነፃ ኮሪደርም ክፍት የማድረግ ስራ በመንግስት በኩል መመቻቸቱንም ጠቅሰዋል። በተመሳሳይ ምክትልና የውጭ ጉዳይ ሚኒስትሩ ከጀርመን ቻንስለር የውጭና ደህንነት ፖሊሲ አማካሪ ዶክተር ጃን ሄከር ጋር በበርሊን ተገናኝተው ተወያይተዋል። መረጃው የምክትል ጠቅላይ ሚኒስትር ጽህፈት ቤት ነው። ብሔራዊ የመረጃና ደህንነት አገልግሎትና የእስራኤሉ የስለላ ድርጅት ሞሳድ በሰላምና ደህንነት መስኮች እንዲሁም ሽብርተኝነትን በጋራ ለመከላከል ትብብራቸውን ለማጠናከር ተስማሙ። ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አቶ ተመስገን ጥሩነህ በኢትዮጵያና በአፍሪካ ቀንድ የሞሳድ ቢሮ ኃላፊ ጋር ተወያይተዋል። የብሔራዊ መረጃና ደህንነት አገልግሎት ከሞሳድ ጋር ትብብሩን በማጠናከር በአፍሪካ ቀንድ ሽብርተኝነትን በጋራ ለመዋጋት በቴክኖሎጂ፣ በአቅም ግንባታ፣ ስልጠና ዘርፍ ይበልጥ ተባብረው ለመስራት ማቀዳቸውንም በውይይታቸው ወቅት ተገልጿል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አቶ ተመስገን ጥሩነህ በውይይቱ ወቅት እንዳሉት የብሔራዊ መረጃና ደህንነት አገልግሎት ከሞሳድ የሚደረግለትን ሁሉን አቀፍ የአቅም ግንባታና የቴክኖሎጂ ድጋፎች በመጠቀም ከኢትዮጵያ አልፎ በአፍሪካ ቀንድ ሰላምና ደህንነት ለማረጋገጥ እንደሚሰራም አስታውቀዋል። ዘገባው የኢዜአ ነው። የቴሌኮሙኒኬሽን አገልግሎት ፈቃዶችን ለመስጠት የጨረታ ማወዳደሪያ ሀሳብ መጠየቂያ ሰነድ ይፋ ሆነ። ውድድሩ ፍትሐዊ እንዲሆን የሚያስችለው ሂደት ተገባዶ የቴሌኮሙኒኬሽን አገልግሎት ፈቃዶችን ለመስጠት የጨረታ መወዳደሪያ ሀሳብ መጠየቂያ ሰነድ ማውጣቱን የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ በሰጡት መግለጫ ገልጸዋል። ጨረታው ለሶስት ወራት እንደሚቆይና ከዚህ ቀደም ፍላጎት ያሳዩትን ጨምሮ በርካታ ዓለም አቀፍ ተቋማት እንዲሳተፉም ይደረጋል ተብሏል። የባለስልጣኑ ዋና ዳይሬክተር ኢንጂነር ባልቻ ሬባ በበኩላቸው የቴሌኮሙኒኬሽን አገልግሎት ፈቃዶችን ለመስጠት የሚሰራው ስራ በጥንቃቄ እየተካሄደ እንደሚገኝም ተናግረዋል። ሰነዱም በባለስልጣኑ ድረገጽ እንደሚገኝና በቅርቡም በዓለም አቀፍ ደረጃ ተደራሽ ህትመት እንደሚኖረውም ተናግረዋል። በኢትዮጵያ ከሚያዝያ ወር 2012 ዓ.ም ጀምሮ በ11 ሰዎች እና በ15 እንስሳት ላይ የጊኒ ዋርም በሽታ መገኘቱ ተገለጸ። ይህ የተገለጸው በሽታውን ለማጥፋት በተደረገ አውደ ጥናት ላይ ነው። በዚህ ጊዜም የጤና ሚኒስትር ዶክተር ሊያ ታደሰ የጊኒ ዋርም በሽታን ከኢትዮጵያ ሙሉ በሙሉ ለማጥፋት በርካታ ስራዎች መሰራታቸውንና ከፍተኛ የሆነ ውጤትም መመዝገቡን ገልጸው፣ ነገር ግን ካለፈው ዓመት ሚያዝያ ወር አንስቶ እስከ አሁን በሽታው በ11 ሰዎች እና በ15 እንስሳት ላይ መገኘቱ በሽታውን ለማጥፋት የተደረገውን ጥረት
ወደ ሃላንድ ማይመልሰው ስጋት የፈጠረ መሆኑንም ተናግሯል። ችግሩን በተገቢው መንገድ ለመቅረፍ ዘርፈ ብዙ የሆኑ ቅንጅትና ርብርብ የሚጠይቅ ስራ መሆኑንም ነው ያመለከቱት። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባባተ በበኩላቸው የግኒ ዋርም በሽታ ከሌሎች በሽታዎች የሚለየው ለማጥፋት በሚደረገው ጥረት የሚፈጠሩ ክፍተቶችን ማወቅ የሚቻለው ከዓመት በኋላ ነው። ይህ ደግሞ በሽታውን በቀላሉ ለማጥፋት አስቸጋሪ አድርጎታል። ስለዚህ ይህን ችግር ለመቅረፍ ማንኛውም የመንግስት ኃላፊነት የተቀበለ አካል ሁሉ መትጋት አለበትም ብለዋል። መረጃው ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት የተገኘ ነው። በአዲስ አበባ ከተማ አስተዳደር የ8ኛ ክፍል ክልላዊ ፈተና ህዳር 24 እና 25 ቀን 2013 ዓ.ም የሚሰጥ መሆኑን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ገለጸ። ቢሮው ተማሪዎች በተገለጹት ቀናት ውስጥ መፈተኛ ጣቢያዎች በመገኘት ፈተና እንዲወስዱም ጥሪ አቅርቧል። የኢትዮጵያ ኤሌክትሪክ አገልግሎት ከቆጣሪ ንባብ ጋር በተያያዘ የሚስተዋልበትን የአሰራር ክፍተት ለመቅረፍ የሚያስችል ዓለም አቀፍ ደረጃውን የጠበቀ የቆጣሪ ማንበቢያ መሳሪያ ስራ ላይ መዋሉን አስታውቋል። ተቋሙ በስራ ላይ የዋለው የቆጣሪ ማንበቢያ መሳሪያ ኮመን ሜትር ሪዲንግ ኢንስትሩመንት ሲኤምአርአይ የተሰኘ በእጅ የሚያዝ ዘመናዊ መሳሪያ ሲሆን የቆጣሪ አንባቢ በእያንዳንዱ የድህረ ክፍያ የቆጣሪ ተጠቃሚ ደንበኛ አካባቢ ሂዶ እንዲያነብ የሚያስገድድ መሆኑንም አስታውቋል። ይህም ከኤሌክትሪክ ፍጆታ ሂሳብ ንባብ ጋር በተያያዘ የሚቀርቡበትን ቅሬታዎች ለመቀነስ የሚያስችል መሆኑንም ነው አገልግሎቱን ያስታወቀው። መሳሪያው ሙሉ በሙሉ በስራ ላይ የዋለው በሙከራ በሀገር አቀፍ ደረጃ በተመረጡ የአገልግሎት መስጫ ማዕከላት በስራ ላይ ውሎ አዋጭነቱ ከተረጋገጠ በኋላ መሆኑንም ተመላክቷል። በስራ ላይ የዋለው ቆጣሪ ማንበቢያ በ50 ሜትር ወይም ከዚያ ባነሰ ርቀት ላይ በመሆን የደንበኛ ተከታታይ ቁጥርን በማስገባት የቆጣሪ ንባብ መውሰድ የሚያስችል የተቀዳውን ንባብ ትክክለኛ መሆኑና አለመሆኑን ለማረጋገጥ ለአንባቢው እድል የሚሰጥ መሆኑንም የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። ዘገባው የኢቢሲ ነው። ክቡራን ተመልካቾቻችን ዜናዎቻችን ቀጥሏል። አሁን ደግሞ ለዕለቱ የያዝንላችሁን የቢዝነስና የአየር ትንበያ መረጃዎች ተከታትለን እንመለስ።
ተመልካቾቻችን ዜና ፕራይማችን እንደቀጠለ ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እንሸጋገራለን። የግብጹ ፕሬዝዳንት አብደል ፈታህ አልሲሲ በነገው ዕለት በደቡብ ሱዳን ጉብኝት እንደሚያደርጉ ተገለጸ። ፕሬዝዳንት አብደል ፈታህ አልሲሲ በነገው ዕለት ወደ ጁባ በማቅናት ከደቡብ ሱዳን ፕሬዝዳንት ሳልቫኪር ጋር እንደሚወያዩ የደቡብ ሱዳን መንግስት ያወጣው መግለጫ አመላክቷል። መሪዎቹ የሁለቱን ሀገራት ግንኙነት በተመለከተና ግንኙነታቸውን የበለጠ ማጠናከር በሚቻልበት የሁለትዮሽ ግንኙነት ዙሪያ ይመክራሉም ተብሎ ነው የሚጠበቀው። እንዲሁም በቀጠና የጸጥታ ጉዳዮች ላይ ውይይት እንደሚያደርጉም ነው የተገለጸው። አሜሪካ በኢራቅና በሶሪያ አይኤስ እና አይኤልን ለመዋጋት በሚል ያካሄደችው ዘመቻ በንጹሐን ዜጎች ላይ ጉዳት ማድረሷን የሚያሳይ መረጃ ይፋ ሆነ። መቀመጫውን ዩናይትድ ኪንግደም ያደረገው የሰብአዊ መብት ተሟጋች እና ግብረሰናይ ድርጅት ኤሮዋር ባወጣው መረጃ እንደሚያመለክተው በአይኤስ ላይ ዘመቻ ከተጀመረ ከስድስት ዓመት ወዲህ በጦር አውሮፕላን በተካሄደ ድብደባ 341 ሰዎች ጉዳት የደረሰባቸው ሲሆን 1400 ንጹሐን ዜጎች ደግሞ ሞተዋል። በዘመቻው በኢራቅና በሶሪያ ሞሱልና ራቃ የተባሉ ቀደምትና ታዋቂ ከተሞች ክፉኛ መጎዳታቸውንም መረጃው አመላክቷል። ከ2014 ወዲህ በዚሁ ተመሳሳይ እርምጃዎች ወደ 13,000 የሚጠጉ ሰዎች መገደላቸውንና አብዛኞቹ ንጹሐን ዜጎች መሆናቸውን ድርጅቱን ጠቅሶ አልጀዚራ ዘግቧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ነጩን ቤተ መንግስት ሊለቁ እንደሚችሉ ፍንጭ ሰጡ። ፕሬዝዳንቱ ተመራጭ የአሜሪካ ፕሬዝዳንት ጆ ባይደን በኤሌክቶራል ኮሌጅ ቀጣይ የአሜሪካ ፕሬዝዳንት መሆናቸው ከተረጋገጠ መሸነፋቸውን ሊቀበሉ እንደሚችሉ አመላክተዋል። ከምርጫ በኋላ ለጋዜጠኞች ጥያቄ ለመጀመሪያ ጊዜ ምላሽ የሰጡ ትራምፕ የምርጫ ውጤቱን ለመቀበል ከባድ መሆኑንም አልሸሸጉም። ትራምፕ ባይደን አዲሱን አስተዳደራቸውን መመስረት እንዲጀምሩ ከሰሞኑ በይፋ እውቅና መስጠታቸው ይታወሳል። ጆ ባይደን ምርጫውን ማሸነፋቸው ከተነገረ በኋላ አሁን ላይ ግዛቶች በተናጠል ለምርጫ ውጤቱ ማረጋገጫ በመስጠት ላይ ሲሆኑ፣ በቀጣይ ወር በጋራ ተገናኝተው የመራጮች ድምፅ ለተመራጩ ፕሬዚዳንት በመስጠት አጠቃላይ ውጤቱንም ይወስናሉ። ተመራጩ ፕሬዚዳንት ጆ ባይደን በፈረንጆቹ ታህሳስ 20 ቀን 46ኛው የአሜሪካ ፕሬዚዳንት በመሆን ቃለ መሐላ ይፈጽማሉም ተብሎ ይጠበቃል። ዘገባው የቢቢሲ ነው። በስተመጨረሻም በህንድ ዋና ከተማ ኒው ደሊ በርካታ የሀገሪቱ ገበሬዎች መንግስት ያወጣውን አዲስ መመሪያ በመቃወም አደባባይ ወጥተዋል። የጸጥታ አካላትም ተቃውሞውን ለመበተን አስለቃሽ ጭስ እና ውሃ ተጠቅመዋል። በዚህም በርካታ ትዕይንተ ህዝብ አድራጊዎች ጉዳት ደርሶባቸዋል። የሀገሪቱ ገበሬዎች ተቃውሞ ያቀረቡት የናሬንድራ ሞዲ መንግስት የምርት ሽያጭን በተመለከተ ያረቀቀውን አዲስ መመሪያ በመቃወም ነው። በአዲሱ መመሪያ መሰረት ገበሬዎች ያመረቱት ምርት በቀጥታ ለጅምላ ሻጭ ነጋዴዎች ማቅረብ ይችላሉ የሚል ሲሆን፣ ይህ መመሪያ ደግሞ ለሀብት ብዝበዛ ይዳርገናል ሲሉ ገበሬዎቹ ተቃውሞታል። ከዚህ ቀደም የገበሬዎቹ ምርት የሚረከበው መንግስት ነበር። አልጀዚራ ነው የዘገበው። ተመልካቾቻችን፣ አሁን ደግሞ ከስፖርት ወዳገኘናቸው መረጃዎች እናልፋለን። እነሱን ተከታትለን እንመለሳለን።
ክቡራን ተመልካቾቻችን እስካሁን ከፕራይም ሚዲያ ይስተላልፍላችሁ የነበሩት የዜና ፕራይም ምን ይመስላሉ? ከቀሪ የፕራይም ሚዲያ ጋር መልካም ቆይታ እንዲሆናችሁ የአክብሮት ግብዣችን ነው። ዘላለም ሙሉ ዜናዎችን እየመራው ከመላው ስቱዲዮ ባለሙያዎች ጋር አብሬ ነበርኩኝ። ጤና ይስጥልኝ።